ሰላም ጤና ይስጥልኝ ቅዱሳን በዓለም ዙሪያ ሁሉ የምትገኙ የእግዚአብሔር ቤተሰቦች እኔ ነቢይ ጌታሁን ተክሌ እባላለሁ ከአውስትራሊያ ሜልበርን አማኑኤል ለትውልድ ሁሉ ዓለም አቀፍ የተአምራት ቤተክርስቲያን ባለራዕይና መሪ ነኝ። ዛሬ በዚህ ቪዲዮ ፊት የቆምኩት ወይም ደግሞ መልእክት ልነግራችሁ የሀሳብ ይዤ የቀረብኩበት ዋናው ሀሳብ በአውስትራሊያ ሜልበርን በዚህ ዲሰምበር 20/21 እና 22 የአንደኛ ዓመት የቤተክርስቲያናችን የምስረታ በዓል እና የአገልጋይ ደሲ ባይሳ የሹመት የመጋቢነት ሹመት ፕሮግራም ነበረን። በዚህ ፕሮግራም ላይ አፖስትል ሄኔሽም ኢትዮጵያን ከስዊድን ኬብሮን ቤተክርስቲያን ጠርተነው አክብሮን መጥቷል። በዚህ በመጣው ወይም ከኛ ጋር ባሳለፈው የሶስት ቀን ኮንፈረንስ እና ባረፈበት ከፊት ባረፈበት ረፍት በነበረው ቀናቶች በነበረውበት ሁለት ቀናቶች አጠቃላይ እዚህ በቆየበት የአምስት እና ከዛሬ ጋር የስድስት ቀን ቆይታው እጅግ በጣም ልዩ ጊዜ ከሱ ጋር አሳልፈናል። አርብ በነበረን ፕሮግራም በ20 ዲሰምበር ቅዳሜ በነበረን ፕሮግራም በ21 ዲሰምበር እሁድ ትናንትና በነበረን ፕሮግራም በ22 ዲሰምበር በነዚህ ሶስት ቀናቶች ላይ እግዚአብሔር ስለ እግዚአብሔር ጸጋ በጣም ጥልቅ የሆነ መጽሐፍ ቅዱሳዊ ትምህርት አስተምሮ ነው። እግዚአብሔር በቃሉ አልፎ በሶስት በኃይል ሲሰራ አይተናል ተጠቅመናል። እኔ እንደተማረ ሰው ቴዎሎጂ እንደተማረ ሰው የእግዚአብሔርን መንፈስ በመንፈስ ዓለም ውስጥ ደግሞ አልቆ ነገሮችን እንደሚያውቅ ሰው ብዙ አገልጋዮች ቻሌንጅ ያደርጉኝም። አንዳንድ አገልጋዮች ግን የእግዚአብሔር ቃል በኃይል የሚገለጥባቸው በመንፈስ ምርት የሚጓዙ አገልጋዮች እንዲሁ ቻሌንጅ ያደርጉኛል። በነዚህ ሶስት ቀናቶች ውስጥ በጣም ቻሌንጅ ተደርጊያለሁ። ራሴ በብዙ አቅጣጫ እንዳይ ተደርጊያለሁ። አፖስትሌሽን እጅግ በጣም በጣም የሚገርም የእግዚአብሔር የጸጋው አደራረግ ያለበት ሰው ይህን ምስክርነት ያስፈለገበት ምክንያት እዚህ ቤተክርስቲያናችን ውስጥ መጥቶ ባገለገለበት ጊዜ ልዩ የእግዚአብሔር ክብር መገለጥ ስላየ ነው። በዚህ ልዩ የእግዚአብሔር ክብር መገለጥ ውስጥ ለብዙ አገልጋዮች በተለይ የእግዚአብሔርን ጸጋ በገንዘብ ለሚመነዝሩ አገልጋዮች ምሳሌ የሆነ አገልጋይ እንደሆነ አይቻለሁ። የእግዚአብሔር ጸጋ በነፃ ለሕዝብ እንደሚሰጥ የእግዚአብሔር ጸጋ በነፃ የተቀበለውን ጸጋ በነፃ የሚሰጥ አገልጋይ እንደሆነ በገንዘብ በተለያየ አይነት ሁኔታዎች ውስጥ ያልታሰረ ያልተነካካ አገልጋይ እንደሆነ አይተናል። ስለዚህ በኬብሮን ቤተክርስቲያን በስዊድን የምትኖሩ አገልጋዮች ይህንን መሪያችሁን ይህንን ባለራይ እጅግ በጣም እንድትንከባከቡት እጅግ በጣም አብራችሁት ከወትሮው ይልቅ እንድትቆሙ እንዲሁም በተለያየ ዓለማት በተለይ ኤርትራውያን በተለያየ አካባቢ ያላችሁ ይህ ሰው ለእናንተ እንግዳ አይደለም፣ ታውቁታላችሁ። እንደውም ኢትዮጵያውያን የማታውቁ ሰዎች ካላችሁ አፖስትል ሄኔሽም ኢትዮጵያ እንድትጠቀሙበት ልዩ የሆነ የዲሊቨረንስ ጸጋ በላይ ወለ እግዚአብሔር የመናፍስቱን ዓለም የሚገለብጥበት ክብር ላይ ወለ ያስቀምጣል። አፖስትል ሄኔሽም እዚህ በቆየበት ጊዜ ስላሳየን ፍቅር ስለ ትህትና እግዚአብሔርን ጸጋ ልታካፍለን ወደይ መጣይ አስቸጋሪ በሆነበት ሰዓትና ጊዜ አብረን ስላሳለፍክ የእግዚአብሔርን ጸጋ አካፍለን ክብሩ ሁሉ ለእግዚአብሔር ስለሰጠይ እጅግ ልናመሰግን እንወዳለን። Thank you. ተባረክ። በጣም ነው የምንወድ። ዳግም መጥተህ እንደምታገለግለን ተስፋ እናደርጋለን። አብረን ተያይዘን እንሰራለን። ጌታ ኢየሱስ ይባርክ። ተባረክ።